ሰላም ጤና ስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ በድስቲክት የሳምቡሳ መጠቅለያ ሰርቼ ኤግሮል እና ሳምቡሳ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በማቦካበት እቃ ውስጥ 2 ኩባያ ዱቄት አደርጋለሁ። ዱቄቱ ላይ 1 ሻይ ማንኪያ ጨውና 3 ኩባያ ውሃ አስገብቼ ቀጠን አድርጌ አብኩቼ መልሳለሁ። ሊጡን አብኩቼ ጨርሻለሁ። የምጋግርበት ድስት ይሄ ነው። ሊጡትን እንሽጓጉሉ ስላሉት ከመጋገሬ በፊት በወንፊት አጥልዬ በሌላ ቃል አደርጋለሁ። ድስቱን ለመንከር እንዲመችን ሰፋ ያለ ቀብን ተጠቅም ጥሩ ነው። እሳቱን መካከለኛ ላይ አድርጌ ድስቱን አሙቀዋለሁ። የድስቱን ቂጥ ዘይት ቀባና ድስቱን አንስቼ ሊጡን በድስቱ ቂጥ ነክረና አመልሼ ገልብጬ አስቀምጥና አበስለዋለሁ። በድስት ቂጥ ስንጋግረው የሳምቡሳው መጠቅለያ በጣም ስስ ነው የሚሆነው። ግን እውነቱን ለመናገር በጣም ያስቸግራል። የሳምቡሳው መጠቅለያ በመጥበሻ መጋገር እንችላለን። በክሪፕ ሜከር መስራት ይቻላል። አብዛኛው ሊጥ እኔ በሱ ነው የሰራሁት። መግዛት ከፈለጋችሁ አማዞን ላይ ነው የገዛሁት። ሊንኩን አስቀምጥላችኋለሁ። የኤግሮል መጠቅለያ አብስዬ ጨርሻለሁ። ለኤግሮል መሙያ ጥቅል ጎመን በካሮት ሰራለሁ።
በድስት ውስጥ ነጭ ሽንኩርት አድርጌያለሁ። ዘይት አስገባና አብረን አቆላላችኋለሁ። ሽንኩርቱን በቁመቱ ከትፌ አዘጋጅቻለሁ። ሽንኩርቱን አስገባና አብረን አቆላላችኋለሁ። ሽንኩርቶቹን አቆላልቼ ተመልሻለሁ። ጥቅል ጎመንና ካሮቱን አስገባና ሞቅ ሞቅ አድርጌ አወጣዋለሁ። ጨውና ቁንዶ በርበሬ አስገባለሁ። አትክልቶቹ ሞቅ ሞቅ አድርጌ ጨርሻለሁ። ትንሽ አቀዝቅዤ ወደ መጠቅለያው ሄዳለሁ። ለይግሩሉና ለሳምቡሳው መጠቅለያ ሊጥበት ብቻ አዘጋጃለሁ። በሳህን ውስጥ ግማሽ ኩባያ ዱቄት አስገባና ወፈራ አድርጌ በጥብጭ አዘጋጃለሁ። ያዘጋጀው ጥቅል ጎመንና ካሮት ቀስቀዝ ብሏል። ለሳምቡሳው ድፍን ምስር ቀቅዬ ሽንኩርትና ቃሪያ ድቅቅ አድርጌ ከትፌ አስገብቼ አዘጋጃለሁ። ከዚህ በፊት የሰራሁት ያትክልት ሳምቡሳ ስላለ የሳምቡሳው ሊንኩን አስቀምጥላችኋለሁ። በጣም ቆንጆ ሳምቡሳ ነው። ለሳምቡሳው አንዱ ሊጥ እንደዚህ በሁለት እየከፈልኩ ሳምቡሳውን ተቀልለዋለሁ። ከዚህ በፊት በድፍን ምስርና ባትክልት የሰራሁት የሳምቡሳ አሰራር አለ። የሱን ሊንኩን አስቀምጥላችኋለሁ። ኤግሮሉን እየተቀለልኩ አዘጋጃለሁ። እግሩሉና ሳምቡሳውን ወደ መጥበሱ ሄዳለሁ። በድስት ውስጥ ዘይት አድርጌ ዘይቱን አሞቀዋለሁ። ጠቅልዬ ያዘጋጀሁትን እግሩል አስገባና እያገላበጥኩ ጠብሻ በስሏለሁ።
እያወጣው ፔፐር ታውል ላደርጋለሁ እየቀረ ዘይት ካለው እንዲወጣ። በጣም ቆንጆ የእግሩ ላሰራር ነው። ለጾም እንዳማራጭ ሰርተን ብንጠቀመው በጣም ቆንጆ ጤናማ ነው። አሰራሪን ኩደዳችሁኝ ላይክ ኮሜንት እና ሼር አድርጉት። አስተያየት ያቂካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።